መዲናችን አዲስ አበባ ከጊዜ ወደ ጊዜ እየጨመረ የመጣው የተሽከርካሪ ቁጥር እንዲሁም ከተለያዩ የሀገራችን ክፍሎች ስራ ለመስራትና ኑሮን ለማሻሻል ብለው ወደ መዲናው አዲስ አበባ የሚመጡ የዜጎች ቁጥር ቀላል የሚባል አይደለም ታዲያ ከዚህ ጋር ተያይዞ አብዛኛው ሰው በተለያዩ የስራ መስኮች ላይ ተሰማርቶ ራሱንና ቤተሰቡን ቢያስተዳድርም በዚያው ልክ ደግሞ ኑሮ እንደፈለጉ አሳትሆን ኑሮ እንደፈለገች የምታኖራቸውና ኑሮአቸውን ጎዳና ላይ አድርገው ለመንገድ ላይ የትራፊክ አደጋ በሚያጋለጥ ሁኔታ ህይወታቸውን የሚገፉ በአደጋው ምክንያትም የሚሞቱ እንዲሁም ለአካል ጉዳተኝነት የሚዳረጉ አሉ የመንገድ ላይ የትራፊክ አደጋ በዋናነት የሚከሰተው በአሽከርካሪዎች ቸልተኝነትና በእግረኞች የመንገድ አጠቃቀም ስህተት ቢሆንም የጎዳና ተዳዳሪዎችም ለአደጋው መባባስ ምክንያት ናቸው ሰላም ጤና ይስጥልኝ ውድ የትራፊክ ደህንነት ፕሮግራም ተከታታዮች እንደምን ሰነበታችው። በዛሬው የትራፊክ ደህንነት ፕሮግራማችን በአዲስ ከተማ ክፍለ ከተማ ተገኝተን በጎዳና ተዳዳሪዎች ላይ የሚደርሰውን የመንገድ ላይ የትራፊክ አደጋ ና ባለፉት ስድስት ወራት ብቻ በአንድ አካባቢ ስድስት አደጋዎች በጎዳና ተዳዳሪዎች ላይ መድረሳቸውን መነሻ በማድረግ እንዲሁም በቀጣይ በሌሎች አካባቢዎችም ምን አይነት መፍትሄ መወሰድ እንዳለበትና ተያዥ ጉዳዮችን በማስመልከት አንድ መሰናዶ አዘጋጅተናል ፕሮግራማችንም በመከታተል አብራቸውን ትቆዩ ዘንድ ጋበዝን የመንገድ ላይ የትራፊክ አደጋ የሰው ልጆችን ህይወት የሚቀጥፍ ለአካል ጉዳተኝነት የሚዳርግ በማህበራዊና ኢኮኖሚያዊ ላይ ከፍተኛ ጉዳት የሚያደርስ አስከፊ አደጋ መሆኑን ብዙዎቹ ይስማሙበታል አሽከርካሪውም እያጣ ነው ነው በሰው ላይም ራሱ እየደረሰ ያለው አደጋ ሳያስበው ቤቱ ላይ ተቀምጦ ያለም ሰው ህይወቱን እያጣ ስለሆነ በቤተሰብ ከፍተኛ ተጽዕኖ አለ ቤተሰብ የሚያስተዳድረው እሱ ከሌለ ማኖር የማይቻልበት ሁኔታ አካሉን ካጣ ተንቀሳቅሶ መስራት የማይችልበት ሁኔታ እየተፈጠረ ስለሆነ ይሄ ትልቅ የኢኮኖሚ ጉዳት ነው ሰው ማጣት ከባድ ነው በተለይ በትራፊክ አደጋ ሰው ማጣት ከባድ ነው ጸጸት ነው ሰው ሳያስታመሙት በድንገት ለሆነ ጉዳይ ብሎ ወጥቶ ህይወቱን ሲያጣ ቤተሰብ ላይ ስነ ልቦናም ተጽዕኖ ይኖራል ኢኮኖሚካልም ይጎዳል ያን ሰው ያጣው ሰው ብዙ ነገር ሊያጣ እንደሚችል ሀገሪቷም ላይ ተመሳሳይ ጉዳት እንደሚኖረው ነው ያለኝ ግንዛቤ በጣም አሁን ያለንበት ደረጃ የትራፊክ አደጋ በጣም አስከፊ ነው አሁን ብትመለከት ካፍተ ጎርጊስ ጀምሮ ያሉት ጎዳና ተዳዳሪዎች አስፋልት ዳር በመሄድ መኪና ለመለመን እያሉ እየወጡ የሚያደረጉት ነገር በጣም ላደጋ አጋልጣቸዋል በእነሱ ላይ ሰፊ ስራ መሰራት ያስፈልጋል አልፎ አልፎ ማታ ሰዓት ላፊ ራሱ አስፋልት ለሚተኙ ጎዳና ተደዳሪዎች አሉ መንግስት እነሱን አንነገራርጓቸው እንትን ካላለ ከዚህ የባሰ ነው እንጂ የትራፊክ አደጋው የሚቀጥለው በጣም አስከፊ ነው አሁን ስካውን የታዘብኩት ነገር ለጎዳና ልጆች ደግሞ ባለው መሰረታዊ ሁኔታ አንደኛ ተጎጅና የመኪና አደጋ ሰለባዎች የጎዳና ልጆች ናቸው እነሱ ላይ ህዝቡ በተቻለ አቅም በተለይ አሽከርካሪው በሌሊት በሌሊት ወቅት ከፍተኛ ጥንቃቄ የሚያስፈልጋቸው የጎዳና ልጆች ናቸው በከተማችን አዲስ አበባ አሁን ካለው የተሽከርካሪና የህዝብ ቁጥር መጨመር እንዲሁም እንቅስቃሴ ጋር ተያይዞ በተለይ በጎዳና ተዳዳሪዎች ላይ የሚደርሰውን የመንገድ ላይ የትራፊክ አደጋን አስመልክቶ የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ትራፊክ ቁጥጥር ዲቪዚዮን ኃላፊ ኮማንደር ትግስት አይሉ ይህንም ብለውናል አዲስ ከተማ ክፍለ ከተማ ያው በርካታ ነዋሪ አብዛኛው ሸማች የሚንቀሳቀስበት ቦታ እንደመሆኑ መጠን የጎዳና ተዳዳሪ ቀን ሰራተኛ ቢበዛበት ቦታ ነው በዚህም በ2013 በጎዳና ተዳዳሪዎች ላይ ወደ 14 የሚሆኑ ጎዳና ተዳዳሪዎች ህይወታቸውን አተዋል በ2014 ስድስተኛ ወር ለስድስት ወር ላይ ወደ ስድስት የሚሆን የትራፊክ አደጋ የደረሰባቸው የጎዳና ተዳዳሪዎች አሉ ይሄ ሲሆን ያው በተለያየ ምክንያት በቀን ስራም የተለያዩ ሳንቲሞችን ስለሚያገኙ ወደዚህ ቦታ የመምጣት እድሉ ከፍተኛ ነው ሁለተኛ በጎዳና ላይ የመመገቢያ ቦታዎች አሏቸው ሁለት ቦታ ላይ አለ ይህን ፍለጋ የሚመጡ በርካታ ህጻናት ሆነ የጎዳና አተዳዳሪ የሚኖርበት ክልል እንደመሆኑ መጠን ህይወታቸውን የሚያጡ በርካታ ነው እነዚህ ጎዳና ተዳዳሪዎች ከራሳቸውም ቤንዚል ቤዚል የመጠቀም ማስተሽ ማጨስ ሁኔታዎች አሉ መስከር ያሰክራሉ የሚጠቀሙት ነገር ራሳቸውን የሚጠብቁበት ሁኔታ ስለሌለ ያው ለአደጋው ተጋላጮች ናቸው በጎዳና ተዳዳሪዎች ላይ የሚደርሰውን የመንገድ ላይ የትራፊክ አደጋ አስከፊነትና ከዚህ በፊትም በጓደኞቻቸው ላይ ስለደረሰው አደጋ በተመለከተ ህይወታቸውን በጎዳና ላይ አድርገው የሚኖሩ የጎዳና ተዳዳሪዎች እንዲህ ነግረውናል አልጋ ቤትም ማደሪያ ብር ልንም ሲንቀፍል ምናምን ለመቀፈልም የአልጋ ብር ለመቀፈል ስንድ ሰው ምናምን ይሰርብናል ያባርናል ማንም ብር ምሰጠን የለም እና ብር ካጣን ነው የምናድሮ

እና በዛ ሰውዲሽ ሀገር ቡስ ተገሽቷል እና ያገሽቶ የሚያመልጥም አለ ሰካራ ማለት ነው እና ፍንዳታ ፍንዳታቶችም አሉ እነዚህ ደግሞ በጥንቃቄ ነው ያው ትራፊክ ነው አይቶ ጥንቃቄ የሚያደርግልን እና የኛ ህይወት ጉዳና ላይ ነው ፈጣሪ ነው የሚያቀን የፈጣሪ ስራ ነው ያው ግማሹ ሞታል ግማሹ ተርፋል ስለ መንገድ ላይ የትራፊክ አደጋ ስናነሳ ከሌላው ማህበረሰብ በተለየ መልኩ የጎዳና ተዳዳሪዎች ለአደጋው ይበልጥ ተጋላጭ በመሆናቸው አሽከርካሪዎች ትኩረት ሰጥተውና ፍጥነታቸውን ቀንሰው በማሽከርከር አደጋውን ለመቀነስ ከፍተኛ አስተዋጽኦ እንዳለው ል በተለይ እነዚህ ጎዳና ተዳዳሪዎች መንገድ ላይ ማሲሽ እየሳቡ ራሳቸውን አደንዝዘው በሚቃለዱ ሰዓት በመሯሯጥ መኪና ውስጥ ይገቡና ለመኪና አደጋ ይጋለጣሉ እነዚህ ጎዳና ተዳዳሪዎችን ወደ ሌላ ዘርፍ ውስጥ በማስገባት ሰብስቦ ውጤታማ ምርታማ ማድረግ ይቻላል በእነሱ መጠቀም ይቻላል ስለዚህ እንደዛ አድርጎ ከጎዳና ላይ በማንሳት ማጥፋት ባይቻልም መቀነስ እንዲቻል እንደዛ ቢደረግላቸው መልካም ነው ላሉ በጣም ብዙ ሱሳ አለ ማስሻ አለ ጋንጃ አለ ሲጋራ አለ አርቄ አለ ጠጅ ምናም ሚለው ይጠጡና በቃ እነሱም አያውቁም አያቁም መኪናውም ጠጥቶ ያው ይገጫዋል ኤኖ አደጋው ያመልጣል ያ ልጅ ይሙት ይዳን አይታወቁም ፈጣሪ ነው የሚያውቀው ኤኖ አደጋው በጣም አስከፊ ማረጋ አለ እዚህ አካባቢ ማለ ነው ማስሽ ማሲሽ ባየ ሲጋራ አሺሽ ጋንጃ እንዳለ ይቅር ይህን ካልተውን መለወጥ አንችልም እንዲ አጋጣሚ ሸራ ወጥረን የተኛን እያለ ጡዞ መጣ ሸራውን አፍርሶ ሰው ሊጋል ይችላል በዛ ላይ ትራፊክ ማታ ማታ እዚህ አይገኝም ማታ ማታ ወደ ቤቱ ነው የሚገባው ያ ሰው ጋለ ቢያመልጥ ማንም ሰው የለም ማለት እንደ አዲስ ከተማ ክፍለ ከተማ በተደጋጋሚ ጊዜ የመንገድ ላይ የትራፊክ አደጋ የሚከሰትባቸው ቦታዎች ስለመኖራቸውና ባለፉ ስድስት ወራት ብቻ ስድስት የጎዳና ተዳዳሪዎች የአደጋው ሰለባ ሆነዋል ሰባተኛ ይሄ አዲስ ከተማ ትምህርት ቤት ያለው በ2013 በርካታ የጎዳና ተዳዳሪዎች ህይወታቸውን አጥተዋል ሌላው ደግሞ ይሄ ሰባተኛ ዙሪያ አውቶቢስ ተራ አካባቢ ወረዳ ሰባት ወረዳ ስምንት አካባቢ ናቸው እነዚህ ጎዳና ተዳዳሪዎች የሚበዙት ና በዛ ዙሪያ ላይ ነው አደጋው እየደረሰ ያለ እንደ አዲስ ከተማ ክፍለ ከተማ ምናልባት በተለይ ከዚህ ከጎዳና ተዳዳሪ ጋር የደረሱ አደጋዎች አብዛኛው በተለይ ዚህ አብተጎርጊስ ድልድ ተብሎ ከሚጠሩት አካይጋ እስከ መረንዳ ባለው መሀል ውስጥ አካይጋ ነው አደጋዎች እየደረሱ ያሉት ከዛ ጋር በተለይ በዚህ በለሊት ክፍለ ጊዜ አንድ አሽከርካሪዎች አስከካሪ ጣጥቶ በሚያሽከረክሩበት ወቅት በተለይ ጎዳና ተዳዳሪዎች ጉዳት ፈጽሞ የሚሰወሩ ማሽከርካሪዎች አሉ መሆኑን በመረጃችን በኩል ያረጋግጥንበት ሁኔታዎች ነው ያሉት አብዛኛው አሽከርካሪ ሙያውን አክብሮና በጥሩ ስነ ምግባር የሚያሽከረክር እንዳለ ሁሉ አንዳንድ አሽከርካሪዎች ደግሞ የጎዳና ተዳዳሪዎችንም ሆነ ሌላውን ማህበረሰብ በምሽቱ ክፍለ ጊዜ ገጭቶ የማብለጥ ሁኔታ እንዳለና ይህም ተግባር ተገቢነት እንደሌለው ተገልጿል አንድ ሰው በማዋቅም ባለማዋቅም አደጋው ሊያደርስ ይችላል መቼም አደጋ ላድርስ ብሎ ሆም ብሎ ከቤቱ የሚወጣ የለም ና አደጋ አስከፊ ነው በዛ ሰዓት በመደናገጥ አንዳንድ ሰዎች እንደዚህ ሊያደርጉ ይችላሉ ነገር ግን እንደዚህ ማድረግ መብት አይሆንም የተጎጂውን አካል ወዲያውኑ ወደ ህክምና እርዳታ ወደሚያገኝበት ቦታ ወስዶ ህክምና የመጀመሪያ ህክምና እርዳታ እንዲያገኝና እንዲሁም ለሱም ቢሆን ወደ ህክምና እርዳታ መውሰዱ አድቫንቴጅ አለው በህግ ደረጃ በህግ ደረጃ ሲታይ ማለት ነው ይሄ ሰውዬ ምን አድርጓል ይባላል በማምለጥ ግን ምንም የሚመጣ እንትን የለም ምክንያቱም ያም ሰው ይጓዳል እሱም ተጎጂ ነው የሚሆነው ሁሌ ከሰቆቃ አያመልጥም ይሄ ሰውዬ አእምሮ ላይ ይመላለስበታል ያ አደጋ ስለዚህ መሆን ያለበት ወደ ህክምና ጣቢያ ገጨ ምንም ችግር የለውም ገጨ ያንን አደጋ ከማባባስ ይልቅ ወደ ሀኪም ቤት ወስዶ ማቅለል ግን ለራስም መብትሄ ነው ብዬ አስባለሁ አስፈላጊውን ጥንቃቄ እያደረጉ ማሽከርከር እንደው ምናልባት አያጋጥምም አይባልም አደጋ በሚያጋጥም ጊዜ ደግሞ ለዛ ሰውዬ ቢያንስ ቁሞ እርዳታ የሚያገኝበትን ነገር ማመቻቸት ና ቢያንስ የሰውን ህይወት ለማትረፍ የምንችልበትን ነገር እንደ አሽከርካሪ ያንን ነገር ማድረግ እንደ ግዴታ መጥ ይገባል ባይ ነኝ በሁላችንም ውስጥ የመንገድ ላይ የትራፊክ አደጋ ለመቀነስም ሆነ በጎዳና ተዳዳሪዎች ላይ የሚደርሰውን የመንገድ ላይ የትራፊክ አደጋ ለመከላከል ከእያንዳንዱ ሰው ምን ይጠበቃል ሁሉም ሰው እየራሱ የሆነ ኃላፊነት አለበት በተሰጠው ኃላፊነት ልክ በተለይ ለዚህ ለጎዳና ተዳዳሪዎች የሚሰጠው ክብር ሆኖ በይበልጥ አሁን እየደረሰባቸው ካለው ከዚህ ከጎዳናና አደጋ እያንዳንዳችን ድጋፍ ልናደረግላቸው ይገባል የሚል ነገር ነው ምናልባት እነዚህ ግብረሰናይ ሰናይ የነዚህን ጎዳና ተዳዳሪዎች ችግር አይቶ ዘለቃ አይነት መፍትሄ ቢሰጥ ቢያንስ እነዚህ አደጋዎችን የምንቀንስበት መንገዶች ናቸው አንደኛ ማብራት ባለበት አካባቢ ላይ ሳንቲም የማይሰጥበት መንገድ ቢፈጠር ለልጆች ሳንቲም መስጠት ሁለተኛ ደግሞ እነዚህ የሚጠጡ ህጻናቶች ናቸው ከአቅም በታቸው ልጆች ናቸው እነሱ ወደ ተወሰነ ቦታ ላይ አስገብቶ ደማገገሚያ ወደ ተለያየ ቦታ ላይ የሚላኩበት መንገድ ቢፈጠር ጥሩ ነው አሁን በጣም አስከፊ ነው መንገድ ላይ ይወርቃሉ። ራሳቸውን ችሉ ሳንቲም መስጠት ካልቻል እንደ እንደተገጨ ሰው ከመኪና ጋር ተጋጅተው ይወድቃሉ የእግረኛ መንገድ እንደምታየው መኪና ያለ አግባብ ቦታው ላይ ነው የሚቆሙ እግረኛ መንገድ ራሱ ሰው እግረኛ መንገድ ትቶት መሀል ላይ ነው የሚሄደው ከመኪና ጋር የተገፋፋ ነው የሚሄደው ስለዚህ እግረኛ መንገድ ለእግረኛ ቢተው ና የመኪና መንገድ ለመኪና ቢተው ማስ የሚጠጡ ሰዎች ደግሞ እርምጃ የሚወሰድባቸው ነገር ይፈጠር ጥሩ ነው ብያ ምናል እግረኛውም አሽከርካሪውም የሀላፊነቱ ከተወጣ አደጋ ይቀንሳል ሁለተኛ የጎዳና ተዳዳሪ የኔቢጤ መንግስት ልባት ካልሰጠው በእንደዚህ አይነት ከቀጠለ ለወደፊት ያሰጋ መንግስት ደግሞ ሁሉን አቃፊ ነው ያለውን አቅጣጫ አስተካክሎ ምን ብሎ ልማት ወደ ልማት እየተሰበሰቡ ወደ ወደ ልማት ቢገባ የተሻለ ነው ብዬ አስባለሁ እንደ አስተያየት ሁሉም ሰው በየድርሻው የማድረግ ግዴታ አለበት እንደ አንድ ዜጋ ማለት ነው ምክንያቱም ተጠቃሚ ነው የሚሆነው የተለያዩ ግለሰቦች እንደዚህ እርዳታ ቢያደርጉ እነዚህ ሰዎች ላይ ቢሰሩ መልካም ነው ብዬ አስባለሁ እንደራሴ እግረኞችም ደግሞ አሁን ተጠንቅቀው ለራሳቸው ለራሳቸው ህይወት ነው ምክንያቱም ህይወት ድጋሚ የለም አንዴ ነው የምትኖረው ስትኖር ስለዚህ ራሳቸውን ከእንደዚህ አይነት አደጋ ቢጠብቁ አስበው በሀሳብ ውስጥ የሚጓዙ አሉ አንዳንድ ጊዜ አሁን ሰዎች ስለዚህ ሀሳባቸውን መኪና ነው መኪና ደግሞ አይምርህም ከያዘ አንደኛ የመንገዱን አጠቃቀም ህዝቡ ተግባራዊ ያለማድረግ አንደኛ ለአደጋው መንስ እንዲሆን ሆኗል በሁለተኛ ደረጃ የመንገድ ላይ ንግድ አሁን ባለው የትራፊክ ፕሮብሌም ላይ ትልቅ ችግር እየፈጠረ ያለው ነገር እሱ ነው መንገድ ላይ ንግዶች እንደ መንግስት የሆነ ቦታ ወሳኝ ቦታ ተሰጥቷቸው ያንን ነገር ተግባራዊ ካላደረጉና ህዝቡም ደግሞ የእግረኛውን መንገድ በእርግጥ በቂ የሆነ የእግረኛ መንገድ አለመኖር አንደኛው መሰረታዊ ፕሮብሌም ሆኖም እያለ እያለም እንኳን ህዝቡ የእግረኛ መንገድ ከሚጠቀም ይልቅ ከተሽከርካሪ ጋር እየተጋፋ የመሄዱ ፕሮባብሊቲው በጣም የሰፋ ስለሆነ እሱ ነገር ለአደጋው መፋጠን አንደኛ ምክንያት ሆኗል በየአካባቢው ያሉትን የአደጋ ቦታዎች በመለየት ግንዛቤ ከመፍጠር ጀምሮ የጎዳና ተዳዳሪዎች ዘላቂ መፍትሄ እንዲያገኙ በክፍለ ከተማው እየተሰሩ ያሉ ስራዎችን አስመልክቶ ኮማንደር ትግስት ኃይሉን ጠየቅን እኛ ያው ግንዛቤ ነው እንግዲህ የምናደርገው በበርካታ በጎጃምበር እንዲ አካባቢ ላይ መመገቢያም ነበር ይሄ ከወንጀል መከላከል ጋር በመቀናጀት እንዲነሱ ተደርገዋል እነዚህ የጎዳና መመገቢያ ቦታዎች እንዲስተካከሉና ወደ ውስጥ ገብተው መመገቢያቸውን እንዲወስዱ የተደረገበት ሁኔታ አለ ያ ሁኔታ አንድም ቀንሶታል በ214 ለውጦች አሉ በተለይ በዚህ ከሀብተ እስከ ጎጃ ንበረ እንዳይደርስ የነበረው አደጋ ቀንሷል የዛ ቦታ ላይ የመመገቢያ ሁኔታ መቀነሱ ነው ሌላ ይሄ ተክል ሃይማኖት አካባቢ አለ አሁንም መመገቢያው እሱን ፍለጋ ሚመጡ በርካታ የጎዳናና ና በሽተኞች እዛ አካባቢ ለመመገብ ይመጣሉ አሁንም መንግስት በዚህ መልኩ መልካም ተግባር ነው ግን በተሻለ መልኩ የሚመገቡበትን ከጎዳና ወጣ ያለ ቦታ ና ሰአቶች ተመሳሽተው የሚሰራላቸው ነገር ቢመቻች የተሻለ ይሆናል የሚል ሀሳብ አለ በተለያዩ ጊዜያት የተለያዩ ድርጅቶች በጎዳና ተዳዳሪዎች ላይ ለውጥ ለማምጣት የተሰሩ ስራዎች ቢኖሩም አሁንም ግን የጎዳና ተዳዳሪዎችን በየመንገዶቻችን እየተመለከትን እንገኛለን ታዲያ እነዚህን የማህበረሰብ ክፍሎች አሁንም የመንገድ ላይ የትራፊክ አደጋ እንዳይደርስባቸውም ሆነ አስከፊ ከሆነው የጎዳና ሕይወት እንዲወጡ የመንግስትና የሌሎችን ድጋፍ እንደሚሹና ለመለወጥም ዝግጁ መሆናቸውን ይገልጻሉ ከዚህ ጎዳና ላይ ለማውጣት ከፈለግ ራሳችንን በቃ ራሳችን ካለው መሸብ ልንወጣ አንችልን እኛ እንላወጣለን ካል እንላወጣለን ከዚህ ጎዳና ኑሮ እንኦጣለን በሌክ አውሰር ማንም አያስገድደን እንኦጣለን ኤ ጎዳና ኑሮ እንድታኦ ከፈለጉ መንግስት ላለ መንግስት የሆነ ድጋፍ ብሰጥ እንደዚ ልጆች ከጎዳና ኑሮ ለእንድ ኦጡ ከፈለጉ ዮኔ ድጋፍ ፈቃ ወደ ቤዛፍ ልኮ ወይም ድርጅት ነገር ካለ ድርጅት አስገብቶ ሱሳቾን እንድታኡ ትምህርት አስተምሮ ወደ ሀገር ከላኬ በስተቀር እነዚህ ሱሰኛ ናቸው አሁን ዝም ብሎ መንግስት ወደ ሀገር ሊኮከተም መመለሳቸው አይቀርም ታቃለ ይሄ ሱስ እንዲተው በቃ ትምህርታቸውን እንዲማሩ የሆነ ነገር ብደረግ ጥሩ ነው ለእኛም ሆኔ ለሁሉም ጎዳና ልጆች ማለት ነው ከመንግስት ጋር ተባብሮ የሆነ ስራ ተሰጥቶላቸው ተለውጦ ቤተሰብ እንድገቡ ወር እንድማሩ ይፈልጋሉ ይ ነው ፍላጎት ከም ማለት ነው ከኔ ጭምር እኔም ተምሬ ሰውኜ ወይ ቤት ገባለሁ ወይ ቤት ገብቼ ትምህርትን ቀጥላለሁ ከቤተሰቦች ጋር ታዝኛለሁ

ውድ የትራፊክ ደህንነት የቴሌቪዥን ፕሮግራም ተከታታዮች የመንገድ ላይ የትራፊክ አደጋ ለመከላከልና ለመቀነስ አሽከርካሪዎች ፍጥነታቸውን ቀንሰው ማሽከርከር እንዳለባቸውና እግረኞችም በተፈቀደላቸው መንገድ ላይ ብቻ በመንቀሳቀስ እንዲሁም ባለድርሻ አካላትም ሆኑ ግብረሰናይ ድርጅቶች የጎዳና ተዳዳሪዎችን ህይወት ከመንገድ ላይ የትራፊክ አደጋ ለመታደግ ከጎዳና ተዳዳሪነት የሚወጡበትን ዘላቂ መፍትሄ በመስጠት የዜግነት ግዴታቸውን መወጣት ይኖርባቸዋል እያልን በተከታዩ የእንግዶቻችን መልእክቶች ተሰናበትን ሰላም ሰው መቼም ለማረስ አይንቀሳቀስምእና በሌሊት ክፍለ ጊዜ ላይ ዳና ተዳዳሪ ላይ አደጋ ር የሚሰወት አሽከርካሪ ካለ እነዚህም አሽከርካሪዎች በያንስ በያንስ ሰው ው ሊያመጥ ስለማይችል ጉዳት ካደረሰ በኋላ መንገዶች ክምና የሚያገኙበትን መንገች ቢፈጠር ጥሩነ የሚልነገ አሽከርካሪ ማለት ነው ጠጥ አይነዳም መመሩን ጠብ ጠብቆ ጠብቆ ቀ ብ ቀስ ብሎ ነው ብሎነ ምን ያኛው ጠጥች ነዳለ ሆ ሰው ጋጅቶ ሌላ ጣጣ ውስጥ ይገባል እንዳጣጡ ነው እኔ በቃ መበተን፣ እንዳይነዳ እስከ መግባት በጣም ብዙ ክራይሲስ ስለሚገባ በተቻላቅም ህዝቡም ቢተባበርና በተቻለ በተቻላቅም ፍጥነትን ቀንሶ በተፈቀደው ፍጥነት ያው 30 ይሆነው በመክንያት ነው ይላል ያሽከርካዲው ምስ ቢያንስ ፍጥነትን ተቆጣጥረን ብን ሞክር ባይነኝ ነኝ እግረኛው በቃ እግረኛው የግረኛ መንገድ ተፋፎ ጉም ቢሆን ከመኪና አደጋ ራሱን ለመጠበቅ ህይወቱን ለመጠበቅ ሌላውን አለ የራሱን ህይወት ለማዳን የእግረኛ መንገድ እየተገፋፋን ቢሄድ ለውጥ እስከሚመጣ አሽከርካሪውም የትግስት ባህሪ ተላብሶ በሰከንድ ውስጥ ብዙ አደጋ ነው የሚያደርሰው አሽከርካሪውን በትግስት ያቺ መንገድ ስከሚጣ ነገ ለውጥ ይመጣል ብሎ አስቦ በትግስት ቢያሽከረክር የተሻለ ነው ብዬ አስ መንግስት የሆነ ነገር አድርጎ ልጆቹ ተለውጠ ወይ ቤተሰባቸው ገብተው ወይ ትምህር ተምሮ ወይ ትምህር መንግስት እንዳያስተምር ወይ ድርጅቶችም አስተምሮ ዱርዬ በርጥ ብር ነው ፈልገው ትምህርት አይፈልግም በሆንም የሚፈልጉትን ሟልማስተማር ነው ወደ ቤተሰብጋርመክ ይህ አስተላልፍ በትራፊክ አደጋ እኛ እየጨመረ ነው እን እየቀነሰ አልመጣም። ነ ብዙ ስራዎች ይሰራሉ መንግስት ብዙ ስራ ይሰራል እኛም በአግባቡ የተጠቀምነ ስላልሆነ ጎዳናዎችም ልመናችሁ እንትታችሁ ወደ ስራ መንግስት እያደረጋቸው መስመራቸውን እንዲሄዱ እንደሄዱ ግራን ነቀኛታቸው እንድተሻገሩ በዜብራ እንድተሻገሩ ጥሬን አስተላልፋሉሁ የወገንደምገንቱ እንዳይፈስ ሰከንሰከንቀስቀ አሰብንበትቦታ ድንበር የማሽከርክር ብቃት ብንዱ ከታችው ከቷትንዱ ካደዛሽ እስካልኮርቀን እናሽከክር ተጠቅቀን ድካምጠልፍ አሳብ ይዞ አይ አሰብፌትሱም ክዞ የወገን ደመገንቱ እንዳይፈስ ናሽከክር